Nasihat Islamic Media. Nasihat Islamic Media. Subscribe. ወበረካቱ ውድና የተከበራችሁ የእስላም ልጆች እንደምን ከርማችኋል? ያው ትላንትና በሚዲያ ጉዳይ ተወሰነ አውርተናል። ዛሬ ወደዛ ጉዳይ ሳይሆን መንገቡ ኢንሻአላህ ትላንት ያነሳውትን የሚዲያ ጉዳይ ያው ሰፋ አርገን ምን አይሆነው ነው የሚሆነው ኢንሻአላህ። በጣም ኃይለኛ ብርድ አለ እዚህና ትንሽ ክረምቱ ከሌላው ጊዜ ክረምት በጣም ምንድነው ስሙ ጨምሯልና ትንሽ ገባገባ አስክትሉ ሀገራችሁ ይናፈቃችሁ ካላችሁ እንግዲህ በጣም ሐቂቃ ለመናገር በጣም ከባድ ብርድ አለ ምናምን ነገር ያው የብዙ ሰው እንቅስቃሴ በዚህ ጉዳይ ትንሽ የተስተዋገረን ይመስለው። ስለዚህ ያው እንደነገርኳችሁ በመጀመሪያ ደረጃ እንግዲህ ያው የሚዲያ አጠቃቀም ላይ ላይፍ ሲገባ አንድ ሰው ከዛ ስትከታተሉ ሼር ነው የምታረጉት። እውነት ለመናገር ነገራቶችን ተደራሽ ለማድረግ የመጀመሪያ ሰው ማድረግ ያለባችሁ ላይቭ ላይ ሰው ስትከታተሉ መበረታታት ያለባችሁን ሰዎች ናችሁ ብላችሁ የምታስቧቸውን ሰዎች ሼር ማድረግ የመጀመሪያ የሚዲያ አጠቃቀም ስልት ነው ማለት ነው። ስለዚህ እንግዲህ ዛሬ የማነሳው እንግዲህ ሚዲያውን ያጨናነቀው ነገር አለ። ምናልባት ኔትወርክ ተቋርጦብን ስለነበረ እንዲህ አይነት ጉዳይ አዲስ ሆኖብን ሊሆን ይችላል አቅም ብቻ ግን እቺ የሞተቿ የሻሸመኔዋ ኗሪ ታርዳ ነው እና የሚባል ነገር እርጉዝ ነበረች ታርዳ ነው እና የሚባል እንዲህ አይነት አሉባልታዎችን ያው ሲጠነሰሱ ከዛ በኋላ እንግዲህ ሰው ዘንድ ጆሮ ላይ እንዲደርስ ተደርጎ የውሸት ፕሮፓጋንዳ ተሰርቶ የትኛው ማካቢ ኮሽ ስለሚለው ነገር ሙስሊም ማህበረሰብን የብቸኛ ተጠቂና ተጠያቂ የማድረግና በመንግስት አካልም ዘንድ ሙስሊም ማህበረሰብ ለሀገር ስጋት ለአንድነት ጠር ለኢትዮጵያ እድገት የማይበጅ አድርጎ ከማስቆጠር አንጻር እንግዲህ የሚሰሩ የሚዲያ ግልጽ የሆኑ ደባዎች አሉና የነዚህ ደባዎች ሰለባ ከመሆናችን መጀመሪያ እንግዲህ ያው ሐቅ ሁልጊዜም ቁርአን ላይ ማላህ እንደተናገረው ዲነል ኢስላም እንደሚያስተምረው ሐቅ ሐቅም ያው ቢቆይም ሐቅ የመውጣቱ ነገር እንግዲህ ይሄን ያህል የሚያነጋግረን ነገር አይደለም። እንግዲህ የተባለችዋ ሴት የሁለት ልጆች እናት ናት። ባለትዳር ሻሸመኔ ውስጥ የምትኖር ሰው ናት ተብለናል። እቺ እንግዲህ ባሏ እንደሚናገረው ከሆነ እኔ ምን አይነት አእምሮ ያለው ምን አይነት ጭንቅላት ያለው ባል እንደሆነ አላውቅም። በሚስቱ ሞት ላይ ንግድ የሚጀምር አይነት ሰው ማለት ነው። በሚስቱ ሞት ላይ ምን አይነት ጥቅም ፍለጋ እንደሆነ በማይገባ መልኩና ሁኔታ እነዚህን ኮምፔር ኤንድ ኮንትራስት ያደረግን ያሉትን ነገሮች እስኪ ከእውነታው ጋር ይገጥማል ላይገጥም የሚለውን ነገር ወደ እናንተ የምናወራ ነው የሚሆነው። ምንድነው የሆነው ነገር እንግዲህ እቺ ወገናችን የሞተችው በሰማችው ሀዘን ወይም በድንጋጤ ሆስፒታል ሄዳ ሆስፒታል በቃ አክሲደንትሊ ማለት ድንገት በሚደርስ አደጋ እንደሞተች ያው ብዙ መረጃዎች አሉ። ይሄን እውነታ ማረጋገጥ የፈለገ እንግዲህ የሞተችበትን ሻሸመኔ ውስጥ የሚገኘውን ሆስፒታል ሄዶ መጠየቅ ይችላል። ግን እኔ በጣም የማፍረውና የማዝነው ሀዘን አቁስሎት ሲያበቃ ሚስቱ ሞታበታለች ባይ ኤኒ ሚንስ ሞት መቼም ልብን የሚሰብር ነገር ነው። ይሄ ምንም ማብራሪያ የሚያስፈልገው ነገር አይደለም። ግን ባሏ ምንድነው ሊያራምድ የፈለገው ነገር እስኪ የመጡትን ኃይሎች እንውሰዳቸው። እንደሚባሉት አውሬ ሰው የሚበሉ ሰው የሚያርዱ በጣም ትምክተኛ የሆኑ ከኛ በላይ ሰው ምድር ላይ መኖር የለበትም የሚሉ ሰዎች መጡ አይደል የተባለው መጡ። የኔታ ቲዩብ ነው ምናምን የሚባል ቲዩብ ላይ ማለት ነው መጡ እነዚህ ሰዎች። ከዛ ምን አደረጉ? እኔ ለብቻ መጡኝና ወደ ሆነ ክፍል ወሰዱኝ አለ። ከዛ በኋላ ሚስቱ ለብቻ ያዙት ሚስቴ ለብቻ ያዟትና አማራ አይወለድም ሙስሊም ምንድነው ክርስቲያን መወለድ የለበትም አማራ መወለድ የለበትም አሉና አንገት ምንድነው ሰይፉን ወይም እንትኑን
አንገቷ ላይ አደረጉ አረዷታል። በጣም የሚገርመው መጀመሪያ እሱን ቀጥቅጠው እሱን ዞር አድርገውታል ወደ ማይ ማየት ወደ ማይችልበት አቅጣጫ ወስደውታል መጀመሪያ ይሄንን ሰውዬ። ከዛ ሲቀጥል ደግሞ እነዚህ ሰዎች የመጡት እሱ እንደሚለው ከሆነ አማራና ክርስቲያንን ሊያጠቁ ከሆነ ይሄ ሰውዬ አማራም ነው ክርስቲያንም ነው። ሁለት ልጆች አሉ፣ አማራዎች ናቸው ክርስቲያኖች ናቸው። ታዲያ እነዚህ ሰዎች የመጡት ይሄንን አጀንዳ ወይም እነዚህን አካሎች የማጥፋት ዘመቻ ከሆነ መቼም ይሄንን ሰውዬ ምረው አይኑ ያየ እሷን አርደው ይሄዳሉ ማለት ትንሽ ሚዛናይም ለመሆን ይከብዳል። ሚዛናይም ለምን ይሄ አንድ እንደዚህ አይነት ጥፋት የሚያጠፋ ሰው ገሌ ፊት ቆሜ እኔ ያንን ነገር ሳደር ነገ እኮ አይቶኝ እኔን እኮ ካለውበት ጎልጉላውቶ ይሄን ያደረገው እኮ ሊችላል አይደል? መረጃ ከማጥፋት እንኳን አንጻር አንድ ሰው ራሱን ፕሮቴክት ከማድረግ እንኳን አንጻር እዛ ቦታ ላይ ያለውንም ትልቅ ሰውዬ ወይም ባልተብየውንም እርምጃ መወሰድ ነው መሆን የነበረበት እንደ ፋክት ስናወራ ማለት ነው። ግን እሱ ያለው አጠገቤ እሷን አርደው ከዛ ሄዱ ሎጂካሊም የማያስኬድ በጣም ነውር የሆነ ከአንድ በትዳር ውስጥ ከቆየ ሰው የማይጠበቅ በጣም የዘቀጠ ነገር ነው ይሄ የሰማነው ነገር። እና አንድ ሙስሊም ሰው እንደ ሙስሊም ማህበረሰብ ጉዳዮችን ስንመለከት ብዙ የጻፍኳቸው ቅድምን ፖስት አድርጋቸው የነበርኳቸው ጉዳዮች ላይ የተለያዩ ኮሜንቶችን አይቻለሁኝ። አንድ ሰው ስላለቀሰ ስለጮኸ እውነት እሱ ጋር ነው ማለት አይደለም። በመጀመሪያ መታሰብ ያለበት ነገር እኛ አይደለም የሰው ልጅ ታረደ ተብሎ ቀርቶ ሞተም ስንባል መደንገጥ መቻል። ነብዩ አለይሂ ሰላቱ ወሰለም እኮ በህይወት ዘመናቸው ላይ አንድ ጀናዛን አዩ አይደል? መንገድ ላይ ሲሄድ ያንን ጀናዛ አይተው የማያውቁት ጀናዛ ነው፣ የማን እንደሆነ አያውቁም። ግን ሲነገራቸው ሙስሊም ያልሆነ ሰው ጀናዛ እንደሆነ፣ የአንድ የይሁዲ ወይም የይሁዳ እምነት ተከታይ የሆነ ሰው ጀናዛ እንደሆነ ሲነገራቸው ነብዩ አለይሂ ሰላም አንብተዋል እኮ አይደል? አልቅሰዋል፣ ስለማያውቁት ሰው ማለት ነው። እና ዑመርን እና አቡበከርን ማሰብ እንችላለን አይደል? እንዴ በእኔ ምክንያት ፈረስ እግሯ ወለም አላት ተብሎ አላህ ፊት መጠየቅ አልፈልግም የሚል አይነት ማህበረሰብ በእንዲህ አይነት መልኩ የተቃኘ ነው። እኛ በእንዲህ አይነት መልኩ ነው እኛ የተሰራ ነው። የኛ መነሻችንም መድረሳችንም እውነት ነው። በየትኛውም አካባቢና ሁኔታ የወደመ የደሃ ንብረት ያመናል፣ የጠፋ የሰው ነፍስ ያመናል። እዚህ ቦታ ላይ ግን ሲሰራ ፐርፐዝሊ ሲሰራ የነበረው አንድን ብሔር ከመውቀስና አንድን ብሔር ከፍ ከማረጋ የአንድን እምነት ጉዳት ከፍ አድርጎ ማሳየትና የሌላውን እምነት አጥቂ አድርጎ መጣልህ ሊበላ ነው ብሎ የማስተማርን ስልት ነው እያየን ያለ ነው። እስኪ ተመልከቱ። በጣም በመቶች የሚቆጠሩ ሙስሊሞች በባለፈው በኢትዮጵያ ውስጥ በተከሰተው የፖለቲካ ቀውስ ባመጣው ጣጣ ቤት ንብረታቸው ሲወድምባቸው እነሱን ዞር ብሎ ያላየ ሚዲያ ደግመዋለሁ፣ እነሱን ዞር ብሎ ያላየ ሚዲያ እና አበበና ከበደን እነ ገሌን እያመጣ ብቻ ተጎጂ አማራ ማህበረሰብ፣ ተጎጂ የኦርቶዶክስ እምነት ተከታይ ሆን ተብሎ በእምነት ጥቃት እንደደረሰበት የሚያስመስሉ የተጣመሙና የቀረሹ በጣም የሻገቱ መረጃዎችን ወደ ሚዲያ ሲመጡ እያየን ነው። ይሄንን ነገር የምንመዝንበት ነገር ያስፈልገናል። ዛሬ አልሐምዱሊላሂ ረቢል ዓለሚን ሰው ተረባርቦ የዚችን ሴትዮ የሞት ጉዳይ ከሻሸመኔ ድረስ ሰዎችን መረጃዎችን በመቀባበል የሞተችበት ተጨባጭ እንደተባለው ታርዳ ሳይሆን ደንግጣ በተከሰተው ጉዳይ ደንግጣ ራሷን ስታ ከዛ በዛው ህይወቷ እንዳለፈ ማሳያዎች አሉ። ይሄ አይነት ነገር እንግዲህ ሀገርን ከመገንባት አንጻር ኢትዮጵያን የሚገነባው እኮ አንድ ብሔር አይደለም። ኢትዮጵያን የሚገነባው እኮ አንድ እምነት። እስልምና ብቻውን ኢትዮጵያ ሊገነባ አይችልም። የኦርቶዶክስ እምነትን ብቻውን ኢትዮጵያ ሊገነባ አይችልም። አማራ ብቻውን ኢትዮጵያ ሊገነባ አይችልም። ኦሮሞን ብቻውን ኢትዮጵያ ሊገነባ አይችልም። ምክንያቱም ኢትዮጵያ ውስጥ ያለው የአኗኗር ሂደትና ስብጥር በራሱ ለእንዲህ አይነት ነገር አይመችም። ስለዚህ ሁልጊዜ የሆነ ቦታ የሆነች ነገር አፉፋም ይፈንዳ ማስቲካ ሙስሊሙ ነው ይህንን ነገር ያደረገው የሚል ፕሮፓጋንዳዎችን ስንሰማ በመጀመሪያ ሙስሊም ማህበረሰብ ማድረግ ያለበት ነገር አታብራራለት፣ አታስረዳው። ለምን ታስረዳዋለ? ውስጡ እጅጉ ከጥቁር ካርቦን በላይ ከማዕድ ቤት ጣሪያ በላይ ውስጡ የጠቆረን ህዝብ ገና ወደ አንተ ሲመጣ ላንተ ያለውን ጥላቻ እየተፋና እያንቧረቀ ላይ መጣ ሰው እኛ ሙስሊሞች ሰላማዊ ነን፣ እኛ ሙስሊሞች ይህን እናድርግ፣ አታስረዳው።
ለምን ታስረደዋለ? አንተ ማረግ ያለበት ኡነታው ነው የምታስቀምጥለት እዛ ቦታ አታስረደው እንዴ ማስረዳቱ መግባት የለበት እንግዲህ ሮሚያ ክልላዊ መንግስት በባለፉት ኢትዮጵያ ውስጥ በተከናወኑ በተፈጠሩ ግጭቶች ውስጥ የወደመው ንብረት የጠፋው የሰው ህይወት ሃይማኖት ተኮርና ብሔር ተኮር አለመሆኑን ግልጽ ቁልጭ አድርጎ አስቀምጧል። ትላንት ኮኛ ሞጣ ላይ ያ በጣም ሰግጣጭ ሆነ ኢትዮጵያን ባህልን የተጣረሰ ጉዳይ ሲገጥመን ኮኛ ስንወቅስ የነበረው ዘሆል ክርስቲያንስ አይደለም ሁሉንም ክርስቲያኖች እኮ አይደለም በቃ ክርስትና ውስጥ የተቀመጡ አክራሪ የሆኑ የኦርቶዶክስነት ተከታዮችን አክራሪ ማለት እንደሚታወቀው እንግዲህ ለሙስሊሙ ነበር ሲሰጥ የነበረው አይደል አው ከኔ በላይ ምናም በቃ ይሄ ምንድነው በጣም ጽንፍ የረገጠ እንደውም አክራሪም አይደል አክራሪም እንደውም ሌላ ሚኒንግ ነው ያለው በጣም ጽንፍ የረገጠ በጣም ያፈነገጠና የወጣ አመለካከት ያላችሁ ከኛ በላይ ሌላን ማህበረሰብ የሚሆን እምነት ማየት አንችልም በቃ ያመናል የሚሉ ሰዎች ዋው እንደነው ዋሳማር ሆቴልን ያቃጠሉ ሲጨፍሩ ቪዲዮ አለ የትኛው ሚዲያ ነው የዘገበው የትኛው የመንግስት ብሮድካስት ነው ይሄንን የዘገበው የትኛው ዩቲዩብ ነው ይሄን የዘገበው የኔታ ዩቲዩብ ነው የዘገበው ይሄኛውን የኛን የሞጣን ማን ነው እስኪ አን እንኳን ጥሩልኝ ናሆ ቲቪ ሻሸመኔ ድረስ ኢንተርቪው አድርጓል የኛ ሲሆን ለክ የውሻ ስጋ አይነት ነገር ወይም የተጣለ የረከሰ ንብረት አይነት ነገር የሌላው ሲሆን ደግሞ በቃ ኡቂያማ ኔቨር ኢትዮጵያ ውስጥ ከኖርን ድረስ ማንንም መበደል የለበትም ማንንም በደው ነው መቀጠል የለበትም የማንንም እምነት ለመበልጸግ ወይም ለማበብ ሲፈልግ የሌላውን እምነት መርገጥ የለበትም እኛ ሙስሊሞች ለምሳሌ መስፋፋት እንፈልጋለን እስልምና ኢትዮጵያስ በደንብ ሰዎች ሊቀበሉን እንፈልጋለን ይሄ ሲባል ግን የሌላውን እምነት ደፍጥጠን የሌላውን እምነት ህልውና በሚነካ መልኩና ሁኔታ አይደለም እናስተምረው ወይም እናስፋፋው በፍጹም ሊሆን አይገባም አንድ ብሔር ለምሳሌ ነጻነቱን ማወጅ ይፈልጋል የሱን ነጻነት ነጻ መሆን በሚችልበት አግባብና አቅጣጫ ነጻነቱን ይፈልጋል እንጂ እሱ የግድ ሻይናውት ማረግ ወይ ደው እንዲ ጎልቶ ለመውጣት ሲፈልግ ሌላን ብሔር መጨፍለቅ የለበትም ይሄ ያበቃ 21 ሴንቸሪ እኮ ነው 21ኛው ሴንቸሪ እኮ ነው ይሄ አንደኛው ክፍል ይሄ አይመጥንም እኮ ይሄ እኮ አሁን ላለን ማህበረሰብ ጭንቅላት ራሱ እኮ በፍጹም አይሆንም እኔ ጋር አንድ ሁለት ፎቶዎች አሉ ለምሳሌ በጣም የሚገርማችሁ ነገር አንድ ሁለት ፎቶዎች አሉ እነዛ ፎቶዎች ለምሳሌ የአንደኛው ቅማንት ነህ ተብሎ ተገልሎ ነው ብሎ ፎቶውን ፈሶታ የአዲስ አበባ ኗሪዎች ነው እና ደግሞ የሚል አንድ ፔጅ ደግሞ አለ እሱ ደግሞ የሆነ ኦሮሚያ ክልል ላይ በአማራነቱ ተገደለ ብሎ ደግሞ አንድ አይነት ፎቶ ማለት አንድ አይነት ፎቶ ከዛ ደግሞ ሌላ ቦታ ደግሞ ስትሄዱ አንድ ቄስ ነው ተባለ ተገደለ ሰውየው አብሮት ግን ኖርማል ፎቶ ተቀምጧል ካጠገቡ የተቀመጠው ግን والله በጣም የሚገርማችሁ ነገር ኬንያ ውስጥ የተገደለ አንድ የፓስተር የወደቀ ሰው ገላ አጠገቡ አርጎ ይሄ ነው ብሎ አስቀምጦ መረጃ የሚያመጣ ማህበረሰብ ስለየትኛው አንድነት ነው የምናወራው በእንደዚህ አይነት ውሸት ውስጥ እየመጣን በእንደዚህ አይነት አስቀያሚ ነገር ውስጥ እየመጣን በእንደዚህ አይነት አንዱን ገፍቶ የበላይ ለመሆን በሚደረግ ጥረት ውስጥ እየመጣን የትኛው ነው ህብረ ብሔራዊነታችን የትኛው ነው በሃይማኖት ውስጥ ተከባብሮ የመኖር እሴታችን የቱ ጋር ነው በጣም እኮ ይሄ በጣም እኮ እንትን ውስጥ መግባት መቻል አለበት እኛ ሁሉ ግዜ እኔ የምናገረው ነገር አለ ኢትዮጵያ ውስጥ ላለው ፈጣን እድገት ላለው የፖለቲካ እንቅስቃሴ ላለው የትኛውም ሀገርን ለሚወክል ማንኛውም አይነት ሀገራዊ እንቅስቃሴ ሙስሊሙ ሁሉ ግዜም ግንባር ቀደም ነው ምንም ጥያቄ የለው ያንተ ክሬዲት የሚጠበቅ ለሰው ክሬዲት ስትጠብቅ ነው መሐመድ አላሩሲን ለግብጽ የሰራው ለምንድነው ለኢትዮጵያ በህዳሴ ግድብ ዙሪያ የለፋው ልፋት አንተ ሻይን ማታረክ ከሆነ ባንተ በኩል የህዳሴው ግድብ ላይ ለፉ ምትላቸውን ሰው ይልቀበልልህ አልችልም እኔ it's not fair በፍጹም fair አይደለም ይሄ ኡስታዝ ጀማል በሽርን ለኢትዮጵያ ህዳሴ ግድብ በአረብኛ ቋንቋ ከመሐመድ አላሩሲ ጋር ሆኑ አለምን እና አልጀዚራ ልጅ አልጀዚራ ላይ ቋረም ቴዲ አፍሮ ይቀርበው ቋረ እንዴ እስ ኢንተርናሽናል ሚዲያ ኮኖ አልጀዚራ አንድ ቴዲ አፍሮ እኮ ኢትዮጵያ ውስጥ ከሚያወጣው መዝሙር እኮ ወይም ምንድነው ዘፈን እኮ አንድ መሐመድ አላሩሲ አልጀዚራ ላይ ቀርቦ 3 ደቂቃ የሚያወራው እኮ ሚዛን ይደፋል እስኪ እንደ አንዳንዴ ወጣ ብለን እናስበው እስኪ አንዳንዴ የማይገናኝ ነገር እኮ
አንተ መሐመድ አያሩሲን በህራዊ ጀግና አልገ መሐመድ በመሆኑ ምክንያት ካልተቀበልከው እኔም አንተ የምታመጣልኝ ጀግና የምትለውን አሳስገዘ ልቀበልህ አልችልም። እኔ ኢትዮጵያን ኩሩን ገነባ ከተባለ የሚወርቁትን እያንዳንዱን ጡቦች እያንዳንዱን የግንባታ እቅ ማቴሪያሎች እኩል ነው ማስቀመጥ ያለብን አንተ መጤነህ ልትለኝ ትችላለህ። አንተም ከመካከለኛው ምስራቅ የመጣ መጤነህ በአራት መቶ ዓመት ልቀድም ትችላለህ። እኔ ግን ኢትዮጵያ ውስጥ ተወልጄ ያደኩ ንጹህ ኢትዮጵያዊ ነኝ። እኔን መጤ ልትል አትችልም። እምነቱ ግን የሁለቱ እምነት ክርስትናም እስልምናም ከመካከለኛው ምስራቅ በተለያየ አጋጣሚ ወደ ኢትዮጵያ መጥቷል። ያንን ልትል ትችላለህ። ምናልባት ደግሞ ኦርቶዶክስ እምነት ከመግባቱ በፊት የነበሩት እነ ሳባውያን ወይም ደግሞ የጣዖት እምነት ተከታይ ምንላቸው በወቅቱ የነበሩ አካሎች ደግሞ ቢኖሩ እኔንም አንተንም መጤ ሊል ይችላል። እምነቱን መጤ ልትለው ይችላል ከሌላ አካባቢ ስለመጣ። እኔን መጤ ልትለኝ አትችልም። ሎጂካሊ ኢስ ሮንግ የሆነ አስተሳሰብ ነው። አይሆንም። አይ ለምን? እኔ ተወልጄ በእናቴም በአባቴም ኢትዮጵያዊ ያደኩ ሰው ነኝ። ዳትስ ኢት። ሌላ ምንም ቻይኒክ የለ፣ ሌላ ምንም እናብራራው ነገር የለም። ስለዚህ ሁልጊዜም ቢሆን ሙስሊም ማህበረሰብ ቆፍጠን ነው ማለት ያለብህ የሆነ ቦታ ሰው ተገደለ አክራሪ ምናምን በቃ የገደለውን ሰው አፍንጫውን ይዘው ከፈለገ ይግደለው ከፈለገ ይስቀለው ከፈለገ ይሰረው የፈለገውን ያድርገው እስልምና ላይ ሲጨማለቅ ምንም ልትሉ አይገባም። ምትኖረው እስልምና ሲከበር ነው። የሰው እምነት እንዳትነካ፣ የሰው እምነት ላይ እንዳትደርስ። እምነት ላይ ከደረሰ ግን አናፍጠው ቁጭ አድርገ በሚገባው ቋንቋ አናግረው። እምነት ላይ እንዲህ አይነት ቀልድ የለም። የሰው እምነት ግን መንካት ተገቢ አይደለም በፍጹም። አላህም ቁርአን ላይ የሚናገረው ነገር አለ። የእነሱ የሚያመልኩትን አምላክ አትናገሩባቸው፣ አትስደቡባቸው። ባለማወቅ እናንተን አላህ ያስቀይሙባቸዋል፣ ያስከፉባቸዋል፣ ይሰድቡባቸዋል። አደብ ነው ይሄ። በፍጹም የሰው እምነት እንዳትነኩ በፍጹም። እምነትህን ሲነካከር አት ለምን ታስረደዋለህ? አክራሪ ምናምን ነው እንደዚህ አረደው ምናምን አይታል። እንደው መንግስት መጠየቅ ያለበት ይሄንን ሰው ነው። አክራሪ እስልምና ሙስሊሞች ናቸው ያምጣቸው፣ ካወቃቸው ካያቸው ያምጣቸው፣ ለህግ ይቅረቡ። አርደው ከሆነ ምንም እንዲህ ሰው አጋር አርደው ከሆነ ጺም ይኑረው ሌላ ነገር ይልበስ ምናምን፣ አፍንጫውን ይዞ ለህግ ያቅርበው። ግን ዝም ብለው ውስጡ ላይ ያለውን ቅርሻት ሲያቀረሽብህ ግን ቅርሻት ተቀባይ ግን መሆን የለብህም በፍጹም። ልትሆን አይገባም። ሁሉም እምነቱ ላይ ማንኛውም እምነት ተከታይ አይደለም ሰማያዊ የሆነ ቀርቶ እዚህ ድንጋይ ምናምን የሚያመልከው ሁሉ እኮ እምነት የተነካ ብሎ ይጮሃል አይደል እንዴ? ጥሩ እስመብቱ ነው ይሄ። እስልምና መቼም ለሰው ልጅ ስጋት ሆኖ ኖሮ አያውቅም። በዓለም አቀፍ ደረጃ በሚዲያ ደረጃ የሚሰራብን የሚዲያ ዘመቻ እንግዲህ ሙስሊሙ ማህበረሰብ በዓለም ደረጃ የሽብርተኛ ምሳሌ ተደርጎ ታይቶ ሊሆን ይችላል። እኛ ግን አስተምሮቱ ያ እንዳልሆነ እናውቃለን። ይህም አሁን በፍጹም በእስልምናችን ልናፍር የምንችል ሰዎች በጣም ልንኮራ እንኮራለን፣ ድብና አድርገን እንኮራለን። እስልም እቺ ቅንጣት ታክል በእስልምና አላፍርም። ልታሸማቅ ነው በአንተ ቤት ሙስሊሞች አረዱ ምናምን ብለ እኛ በግ ነው የምናርደው። ኢንሻአላህ እድሜ ልካችንን በግ እያረድን ጥብስ በልተን የምናደርግ ሰዎች ነን። ይህን እመንም አትመንም። የሰው ልጅ በማረድ ውስጥ የምናገኘው ምንም አይነት ጥቅም የለም። ምንም ይህን ራስ ልታውቁ ይገባል። የእምነቱን ስርዓት አንብብ የምትረዳው ነገር ነው የሚሆነው። ስለዚህ እንግዲህ ዛሬው አልሐምዱሊላሂ ረቢል ዓለሚን የዚህ ሴትዮ ሀቅ በዚህ አይነት መልኩና አግባብ ወጥቷል። በይበልጥ ደግሞ ሻሸመኔ ውስጥ ያላችሁ ወንድሞች የዚችን ሴትዮ ሞተች የተባለበትን ሐኪም ቤት አድራሻውን እንትን ብላችሁ መረጃዎችን በማውጣት የተዛባና የተሳሳተ መረጃ እያመጡ ሀገርን ለመበጥበጥ ሃይማኖት ከሃይማኖት ጋር እንዲጋጭ ጥረት የሚያደርጉ ሀገራችን ውስጥ ያለውን መረጋጋት ወይም ኢትዮጵያችን እንዳትረጋጋ የሚለፉ ሰዎችን ጆሮአቸውን እየያዝን ምንድነው እንደ ልባቸው እንዳይንቀሳቀሱ ልንተባበር ይገባል። ይሄ ግልጽና ግልጽ የሆነ ነገር ነው እንጂ ይሄ እኛ አላደረግነው እኛ እንደዚህ ነው እኛ ሙስሊም እኮ ሰው እንደዚህ ያለ አታስረዳ። እንደዚህ አይነት ነገር ውስጥ አትግቡ። ሀቂቃ ነው የምነግራችሁ። ለምን ታስረዳዋል? ሊረዳዳ የመጣ ሰው ቢሆን ታስረዳዋል። ሊረዳዳ ሊያስር ጠይቆ ሊረዳ እንዴት ነው ኤቪደንስ አምጥቶ መረጃ አምጥቶ ሊረዳ ቁጭ ብለህ ልታወራው የሚመች አይነት ሰው ቢሆን ታወራዋለህ።
ገና ሲመጣ ግን አንተን እንደ ጭራቅ እንደ አውሬ ሆነ ቀንድ እንዳለው አዲስ ፍጡር አይቶ መጥቶ ሲለ ለትፈራ ይገባህ እግሩ ሊበላ ይገባ ምንም እንደያ ነገር ውስጥ እንዳትገባ ማናችሁ ማለት ማናችሁ ህግ ያለበት ሀገር ነው ህግ የሚያጣራውን ያጣራል ጥፋተኛ የሚለውን አካል እንግዲህ ሰብስቦ ሰው አረደ ሰው በላ ሰው አቃጠለ የሚባለውን አካል ማለት ነው እይ ግልጽና ግልጽ ነገር ነው ስለዚህ ሚዲያውንም አንዳንዴ ለውሸት ባትጠቀሙበት መልካም ነው ውሸት ውሉ አድሮ ሰውን ጠልፎ ይጥላል ውሉ አድሮ ሰውን በጣም ያዋርዳል እድሜን ያላማከለ የሆነ በጣም ዝግባ ሊባል በማይችል ደረጃ ማንነትን የሚያቆሽሽ ነገር ስለሆነ እባካችሁ በተለይ ሚዲያው ላይ ያላችሁ ሰዎች የሚዲያ አደባችሁን ስርዓታችሁን ኤቲክሳችሁን ጠብቃችሁ ምንድነው ስራ ብትሰሩ ሚዲያ ላይ ያላችሁ ሰዎች ህዝብን ከዝብ አታጋጩ የማይመስል መረጃ ምንድነው ባታሰራጩ መልካም ነው ለማለት ወዳለሁኝ እንግዲህ ዛሬ የነበረን ቆይታ ይሄንን ይመስል ነበር ይሄ ያው ከተላንት የሚዲያ ጉዳይ የቀጠለ አይደለም የሚዲያውን ጉዳይ ሰፋ አድርገን በጣም ምን መጣበት ጉዳይ ነው የሚሆነው ምን ማድረግ እንዳለብን በስፋት የምናወራባቸው የሚዲያ ጉዳዮች አሉን ስለዚህ ሙስሊሙ ማህበረሰብ ከእውነት ጎን እውነትን ከማጋለጥ ጎን ከእውነተኞች ጎን ለነሆን ይገባል የሚል መልእክት ለማስተላለፍ ነው የምወደው አብሽሩ በእስልምናችሁ እንዳታፍሩ እስልምናችን ከምንም በላይ ነው በእስልምናችን ለደራደረ ጠረጴዛ ላይ የሚቀርብ ነገር አይደለም እስልምና በፍጹም እስልምና ነው አማንም እንዲህ ስለ ኮሮኳከመ እትሸማቀቀበት አይገባም ኤቭ ሁሉ እያንዳንዱን ነገር ግንባ ላይ ኑር ሲወጣ ጺም ስታሳድግ ኒቃብ ስታረጊ ሂጃብ ስታረጊ ጅልባብ ስትለብሽ አባያ ስታረጊ ጓንት ስታረጊ ሱሪን ስታሳጥር ጀለቢያ ስታደርግ እንዲህ አይነት ነገር ውስጥ ገባ ሌላ ቦታ የሽብርተኛ ምልክት ሊመስል ይችላል አይደል ነው እስላም ውስጥ ግልጽ ሆኖ የተቀመጠ እስላማዊ አለባበስ ነው ኮራ ነው ልትልም ይገባ ያንን ነገር በማድረግ እንጂ እንዳትሸማቅ ኔቨር አሰላሙ አለይኩም ስትባል መንገ ላይ ወአለይኩም ሰላም ብለህ ጮክ ብለህ ነው መልስ ያለብ ታክሲው ሲያስነጥስ አልহামዱሊላህ ነው ማለት ያለብ አትፈር ሙስሊም ሌላ አልহামዱሊላህ ሲል የሰማ ታክሲ ውስጥ ያለ ሰው የራህመኩላህ በል ይህዲከላህ ወይስልህ ባለክ ብለህ መልስለት አትፈር በፍጹም ልታፈር አይገባ ይህን ቦታ ላይ ብትሆን ኡዱን አርገ ሰላት ለመስገድ አትፍራ እንግድነት እንኳን ሙስሊም ያልሆነ ቤት ስትሄድ የሰላት ሰዓትን አስጠብቀ ነው ሜዲ ያለብ አትሸማቅቅ ሀቂቃ ነው ማለት አትሸማቅቅ እስልምና የሚያሸማቅቅ ነገር አይደለም ደረት የሚያስነፋ እምነት ነው ያለን ከማንም ከምን እምነታችን ውል እምነት ነው ያለን ለን በፍጹም ድርድር ላይ ማስቀመጥ አንችልም ስለዚህ ይሄንን መልእክት ለማስተላለፍ ነው የመጣው የማንም ውሸት እኛን እንትን ሊለን ምንድነው ሊያሸማቀን እንትን ሊለን አይገባም ኢንሻአላህ هذا وبالله التوفيق السلام عليكم ورحمه الله وبركاته